ተደጋሚ ና መሰገናለን ዶክተር እንግዲህ የመጀመሪያ ጥያቄው አሸባሪ ህወሀት ቡድን በጣም እኩይ ተግባራትን ፈጽመዋል በተለይ ደግሞ ከፈጽማቸው ውስጥ እንግዲህ ወደ ትምህርትና ተኩርና በዛሬው ዝግጅታችን ከመጀመሪያ ደረጃ ትምህርት ቤት ጀምሮ እስከ ከፍተኛ ትምህርት ተቋም ድረስ አውድሟል እና እርሶም የታሪክ ምሁር እንደሞ የህግ ምሁር እንደሞ ወደኋላ መለስ ብለው የዚህን የአሸባሪ ህወሀት ቡድን እንደው ታሪኩን በትንሽ እንገሩ እንስኪና አሁን ደግሞ የፈጸመው እኩይ ተግባርን እንዴት ያዩታል የሚለውን ያገናኙልን ሲጀመር ጀምሮ ህወሀት ከፅንሱ ጀምሮ ኢትዮጵያዊ ራእይ ኢትዮጵያዊ ሀሳብ ኢትዮጵያዊ ምናምን የሌለው የባንዳ የልጅ ልጆች የጣሊያን ጥሎት የሄደውን የፖለቲካ ፕሮግራም የሚያራምዱ ናቸው ጣሊያን አድዋ ላይ ከተሸነፈው ወዲህ የአርባ አመት ዝግጅት አድርጎ ነው የመጣው ሲመጣ ኢትዮጵያና ኢትዮጵያውያን ለማጥፋት ነው ለዚህ የእንግሊዝ ድጋፍ ነበረው የጀርመን ድጋፍ ነበረው የፈረንሳይ ድጋፍ ነበረው ጥናት አገር ውስጥ ሚኒስቴር ሁላ ነበሩት ባንዳዎች ልጆቻቸውን የዳሩ የፖስታ ሚኒስቴር ለጣሊያን ልጁን የዳረ ሰው ነው የገንዘብ ሚኒስቴር ልጁን ለጣሊያን የትራንስፖርት ሚኒስቴር ልጁን ለጣሊያን ነው ይሄን ያክል መዋቅር ሰርተው ኢትዮጵያ የሚለውን ነገር ከመጡ በኋላ ለአምስት ዓመት ኢትዮጵያ የሚባል ነገር ጠፍቶ ነበር ታሪካዊ ስተት ሰርቶት ሲባረር ያን የፖለቲካ ፕሮግራም እንግሊዝ ለመቀጠል ሞከረ ከኬንያ ጋር አንድ ላይ አርጎን የብሪትሽ ኢስት አፍሪካ ውስጥ ጨምሮ ከዛ አለሳ ካለት ሲል ወስዶ የፖለቲካ ፕሮግራምን ለዋትና ለወያኔና ሻቢያ የነበሩ በዛን ጊዜ ካርታ ቀረጸና የትግራይ ትግሪ መንግስት ለብቻ ተገንጥሎ እንዲወጡ የኦጋዴን ደግሞ ከሶማሌ ጋር እንዲወጣ ቤኒሻንጉል ጉሙዝ ና ጋምቤላ ወደ ሱዳን እንዲሆን አድርጎ ፖለቲካ ፕሮግራም ቀርጾ ወጣ ያንም ፖለቲካ ፕሮግራም ለሻቢያ ተሰጠ በ1952 ሬዲዮ ካይሮ ተከፈተና ሲሰጠው እነዚህ ህዋታውያን ሻቢያን አይተው ነው የገቡት የፖለቲካ ፕሮግራም ለኢትዮጵያ አልነበራቸው ምግብ ለመቀቀል ሸክም ለመሸከም ምናምን ለጽዳት ነው ከሻቢያ ጋር የወጡት ሻቢያ የራሱ የሆነ ፕሮግራም ነበረው ኮሎኒያል ቴሲስ ነበረው እነዚህ ግን ምንም አልነበራቸውም ስምንት ዓመት እስከ 1968 ምንም አይነት ፕሮግራም ሳይኖራቸው ምግብ ቀቃይ ነበሩ ከዛም በኋላ ነው ትግራይ ውስጥ የሚንቀሳቀስ አንድ ቡድን አለ የፖለቲካ ፕሮግራም ያለው ከሱ ላይ ፕሮግራሙን ነጠቁና የጣሊያንን ፕሮግራም በአብዮታዊ ዲሞክራሲ ኢትዮጵያን ማጥፋት ጽንሰ ሀሳብ ያለው ፕሮግራም ይዘው መጡ ሲነሱም ሌቦች ናቸው ውሸታም ናቸው ነብሰ ገዳይ ናቸው ቀማኛ ናቸው ሌቦች ናቸው ምንም አይነት ስነ የሌላቸው የዱር እየሰበሰብ ነው ህወት ከዛ መንግስት ሲሆንም ይህን ባሪውን አልተው ሲሞትም ይሄ ነው አገር አፈረስ ኢትዮጵያን ለማፍረስ እስከ ሲወል እንሄዳለን ነው አሁን ከሞቱም በኋላ አገር ማፍረስ ደግሞ ጥይት ብቻ አይደለም ፖለቲካዊ ነው ኢኮኖሚያዊ ነው ማህበራዊ ነው ሃይማኖታዊ ነው ብዙ አገር መሬቱ አይደለም አገር ህዝቡ ነው ህዝቡ የሚጠቀመውን እሴቶች ካጠፋ ህዝቡ ይበተናል ማለት ነው መተማመን አይኖርም የሃይማኖት መሪውን አያምንም ምክ ተቋማቶች አቢቢስ ተደርገዋል ኢኮኖሚው የመተማመን ኢኮኖሚ እንዳይሆን አድርጓል ግን ስብራት ያለው የሰነ ልቦና ስብራት ያለው ተረጋግቶ የማያስብ ማህበረሰብ መፍጠር በራሱ እኮ የማፍረሱ አካል ነው አሁን ትምህርት ቤቶችን በምናይበት ጊዜ ራይ የለውም ኢትዮጵያን ማፍረስ ነው አላማው ማፍረሱ ደግሞ እንደዚህ ነው ማህበራዊ ነው ኢኮኖሚያዊ ነው ፖለቲካዊ ነው ብዙ ነው እንትኑ ይዘቶቹ ትምርት ቤት አሁን ትምህርት ቤቶች የኢትዮጵያ አይደሉም እዚህ አንደኛ ደረጃ አኛ ብን ገነባም አለም አቀፍ ነው ትምርት የሰው ልጆች ተቋም ነው ትምህርት ቤት ምክንያቱም ከኬንያ መጥቶ ይማርበታል እዚህ ያስተማር ነው ልጅ ናይጄሪያ ሄዶ ያገለግላል እዚህ ያስተማር ነው ምሁር አሜሪካ ሄዶ ያገለግላል ስለዚህ የሰው ልጅ ሀብት ነው ቅርስ ነው ትምህርት ቤት ጤና የሃይማኖት ተቋም የኢትዮጵያ አይደሉም። ኢትዮጵያ ውስጥ ይገኙ እንጂ የሁሉም ሙስልምና ከሆ ከናይጄሪያ መጥቶ ሊሰግድ ይችላል እዚህ የእኛም ደግሞ ሙስሊሞች ናይጄሪያ ሄዶ ይሰግዳሉ እዚህ ያስተማር ነው ቁርን ያስተማር ነው ሌላ ሀገር ስብከት ይሰብካል ሄደው የሰው ልጅ ሀብት ነው አሁን ቤዚክ ነሰስቲስ ብለው ሰዎች እነዚህ ለሰው ልጅ መኖር አስፈላጊ ናቸው የምንላቸው ሶስት ናቸው ድሮ አሁን አምስት ስድስት ሆኗል አንደኛው ምግብ ነው ሁለት መጠለያ ነው ሶስት ልብስ ነው አራት ትምህርት ነው ትምህርት ካልሰጠው ሰው እ መኖር አይችልም አሁን ሌላኛው ጤና ነው የጤና ተቋም የትምህርት ተቋም የሰው ልጅ ቅርስ ነው የሰው ልጅ ሀብት ነው እኛ አገር እንገንባቸው እንጂ የሰው ልጅ ሁሉ ሀብት ናቸው በአለም አቀፍ እነዚህና ተቋማት የሚያጠቃ የጦር ወንጀለኛ እንደሆነ በአለም አቀፍ ህጎች ተደንግበ አሁን ስለ ኢትዮጵያ ህጎች ብናወራ ወያኔ የኢትዮጵያ ህግ አይገባውም ኢትዮጵያም አትገባውም ምክንያቱም ኢትዮጵያን ለማፍረስ እንጂ ከኢትዮጵያውያን ጋር ለመኖር ኢትዮጵያን ለመገንባት ኢትዮጵያን ለማደራጀት ከኢትዮጵያውያን አብሮ ለመስራት ቅኝት የለው ኢትዮጵያን አፍርሶ ነጥቆ ቀምቶ መሄድ ነው ባለፉት 25 ዓመታት ሲሰራው በስልጣን ላይ ኖረው ይሄን ነው አሁንም ይሄ ነው ስለዚህ አሁን ትምህርት ቤቶችን በምናይበት ጊዜ የተባበሩት መንግስታት ኮንቬንሽኖች በ1968 የሰው ልጅ ከትምህርት ቤት መገለል የለበትም በ19ባ9 ደግሞ ሴቶች ከትምህርት ቤት መገለል የለባቸውም በ1989 ደግሞ አካል ጉዳተኞች መገለል የለባቸውም በ1977 ሁለት ፕሮቶኮሎች አሉት 77 አንድ ፕሮቶኮል አና ፕሮቶኮል ሁለት ትምህርት ቤትን የሚያጠቃ የጤና ተቋምን የሚያጠቃ ሃይማኖት ተቋማትን የሚያጠቃ ማንኛውም ድርጅት ሆነ ቡድን በጦር ወንጀል እንዲጠየቅ ኮንቬንሽኑ አስተላልፏል የአለም አቀፍ ጥበቃ ነው የሚደ ምክንያቱም የሰው ልጅ ሁሉ ሀብት ናቸው የአሜሪካ ዩኒቨርሲቲ እኮ የአሜሪካ አይደለም እኛ ስኮላርሽፕ ሄደን እንማርበት የለ እዛ የተማረ ልጅ መጥቶ ያገለግለን የለ ጤና ጣቢያን ብትወስድ በንግድ አጋጣሚ ቻይና ሂደት ትታከማለ እዛ የተመረተ መድኒት ገዝተ ትጠቀማለ እንደነዚህ ያሉ የአለም አቀፍ የሰው ልጅ ሁሉ ሀብት ናቸው የትኛውን ቦታ ስለዚህ ጥበቃ ይደረግላቸዋል አሁን ይሄ በሚያፈርስበት ጊዜ አለም አቀፍ ህጎችን ነው የጣሰው የሰው ልጅን ሀብት ነው እያጠፋ ያለው ምንድን ነው የማፍረሱ አንድ አካል ነው ወደ ኋላ ነው የሚንደረደረው ሰው ትምህርት ካጣ ጤና ካጣ መገናኛ ካጣ ወደ ኋላ ነው ዘመናት ነው የሚሳበው እንደነዚህ ያሉ የማፍረሱ አካል ነው ይህንን እንግዲህ ብዙ አይነት ትንታኔዎች ልንሰጠው ይችላል የሰው ልጅን ሀብት ነው እያጠፋ ያለው የእኛም ብቻ አይደለም የኬንያን የናይጅ የኤዥያውን የሁሉንም ሀብት ነው እየደመሰ ዩኒቨርሲቲ ስኮላርሽፕ እንሰጣለን አሁን ከአፍሪካ ሀገሮች አምተን ስኮላርሽፕ የእኛ ብቻ ቢሆኑ ኖሮ እኮ ለእኛ ልጆች የአማራው ብቻ አይደለም አማራ ክልል ስለሆኑ የኦሮሞ ብቻ አይደለም የሰው ልጆች ሀብት ናቸው ጥቃቱን እያደረገ ያለው የሰው ልጅን ወደ ኋላ ከስልጣኔ ለመጎተት ከኑሮ ለማፍረስ ከፖለቲካ ለማፍረስ ከኢኮኖሚው አፍርሶ እንዲወጣ ለማድረግ ነው መልካም እንግዲህ ቀደም ሲል እርስ እንግዲህ በስፋት ልናል ትምህርት ቤቶች የሚገነቡት እንግዲህ በመንግስት ድጋፍ ና በህዝብ ሀብት ነው አደለ እንግዲህ በነበረበት ኢትዮጵያን ባስተዳደረበት ጊዜ የተገነቡ ያስፈልጋሉ ተብሎ የተገነቡ ተቋማት ናቸው የምርም አስፈላጊ ና ነገ ከነገ በኋላ ትውልድን ሀገርን የምንቀርጽበት ተቋማት ናቸው ትምህርት ቤቶች ነገር ግን አሁን ላይ በከፋ ሁኔታ በየትምህርት ቤቱ በገባበት የመማሪያ ፕላዝማዎች ኮምፒውተሮች የቤተ መጽሀፍት መጽሀፎች ሁሉ በእያንዳንዱ ከመዘረፍ አልፎ እስከ መቀደ አገልግሎት እንዳይሰጡ የማድረግሉ ተግባር ሲፈጸም አይተናል እንደተባለው አለም አቀፍ ህግንም መጣስ ነው ነገር ግን ትውልድ የሚቀረጽበት በአገዛዝ ጊዜም በነበረበት ሰት አስፈላጊ ነው ብሎ የተመሰረቱ ተቋማትን እንዲሁም ደግሞ አሁን እየታገለ ያለው ወደፊት ሀገር መራለው ብሎ ነው እና ከዚህ አንጻር አላማው ምንድን ነው ብለን ልናየው እንችላለን በእርግጥ አሁን አገር ሊመራ አይደለም ወያኔ አገር ሊያፈርስ ነው አሸባሪ ቡድ ተብሎ አሁን ትምህርት ቤትን የሚያጠቁ ተለይቶ ወጥተዋል አሁን ምዕራባውያን በአጭር ጊዜ ይሄ ድርጅት ከኛ ጋር አሁን ምዕራባውያን ሌላ ፍላጎት ስላላቸው ነው እንጂ ከእሱ ጋር ፓሪ እየደነሱ ያሉት አሸባሪ ብለው ለይቶ ለምሳሌ ቦኩ ትምህርት ቤቶች ላይ ነው ጥቃት የሚያደርገው ህጻናቶችን ነው እያፈነ ከትምህርት ቤት የሚወስደው እሱን ወር ክሪሚናል ብለው በሁማኒቴሪያን ሎ በማን ራይት ስለሆና በክሪሚናል ለው በነዚህ ፈርጀውት የቦኮ ሀራም አባል ነኝ የሚል ሁሉ ታድኖ እንዲታሰር በአለም ማዘዣ ታርፈ ታሊባኖች አሉ ታሊባን እንደዚሁ በአፍጋኒስታን ውስጥ እየተንቀሳቀሰ ሴት ልጆችን ነው ከትምህርት ቤት የሚያጠቃው ትምህርት ቤት ነው ቦምብ የሚጠለው እሱን አሁን ከአሸባሪ መዝገብ ለይተው አስገብተል ሂዝቦላንም እንደዚህ ያስገብተውታል አልሸባብን አስገብተው አልሸባብ ትምህርት ቤቶች ብቅ እንዳይሉ ነው የሚያደርገው ህወሀትም ትምህርት ቤቶችን ነው እያጠፋ ያለው ምንድን አገር አፍርሶ ኢትዮጵያን ማፍረስ ስለሆነ አሸባሪ ቡድን ነው እየታገለ ያለው ኢትዮጵያን ወደ ምድረ በዳ ለመቀየር ነው እያየነው ነው ከአማራው ጋር ሂሳብ አወራርዳለው የሚለው እኮ ለ 5 መሳሪያ ሲቀብር የነበረ ድርጅት ነው አማራው ክልልና ሌሎቹ አማራው ላይ አይደለም አሁን አማራውን ሲጨርስ ወደ ኦሮሚያ ነው የሚገባው አፋርን ጀምሮ አፋርን ሲጨርስ ወደሚቀጠለው ወደ ሶማሌ ነው የሚገባው ይሄ ድርጅት ለብሄሮች እውቅና ሳይሰጥ የኖረ ድርጅት ነው አምስት ነው ስድስት ብሄሮችን ለኢትዮጵያ ማሰብ አትችሉም አላቸው እኛን የምናስብላችሁ ለአስተሳሰብ አልበቃችሁም ብሎ አፋርን ሀረሪን ቤኒሻንግል ጉሙዝን ጋምቤላ ና ሶማሌን ለብቻ ከልሏ ከጥይ ጊዜ በኋላ ምን ሊያደረጋቸው ነው ከኢትዮጵያዊነት የነቀላቸው ሶኪታቸውን ከኢትዮጵያዊነት የነቀለው እኮ ጥቂት ቆይቶ ሊበላቸው ስላሰባል ከአማራው ጋር አወራርደ ስትራክቸሩ አጥንቶ አስቀምጧል እንዴት አድርጎ ያንን ክልል ሊያፈርስ እንደሚችል አማራው ወደ ውትድርና እንዳይገባ አድርጎታል መሳሪያ እንዳይኖረ አድርጎታል ባዶጁን አሁን እኳ ባዶጁን ነው የገጠመው አማራው መከላከያ ሰራዊት ገብቶ ባያድ ነው ከስትራክቸር ውስጥ ነቅሎታል ስለዚህ ለረጅም ጊዜ እንዴት አድርጎ ኢትዮጵያን ላለፉት 25 ዓመታት ቦምብ ሲቀብር የኖረ ድርጅት ነው ኢትዮጵያ እንዴት ልትፈነዳ እንደምች በብሄረሰቦች መካከል በኢኮኖሚው መካከል በፖለቲካው መካከል የሻጥርና የሴራ ፖለቲካ ነው ያለው የነበረው እንዴት አድርጎ አንዴ ቢመታው ፍርስ ብሎ አገሩ እንደሚያፈርስ መዋቅር ሰርቷል ስለዚህ ይሄ ቡድን አሸባሪ ቡድን ነው ተለይቶ አሁን ምዕራባውያን ከድንጋጌያቸው ውስጥ ያላስገቡት እዚህ አገር ቡችላና ተላላኪ መንግስት ማስቀመጥ ስለሚፈልጉ ነው ከእነሱ ጋር ቡችላ ሆኖ ሲሰራ የነበረው ውሀት ነው እሱ ከጠፋ ኢትዮጵያ ውስጥ ፓስወርዳቸው ይጠፋል ማለት ኢትዮጵያ ውስጥ መግቢያ ይሄ ቡድን አገር የመምራት ሳይሆን አገሪቷን ወደ ምድረ በዳነት ቀይሮ ኢትዮጵያውያን እንዲሰደዱ ኢትዮጵያ እንዲታመሙ ኢትዮጵያ እንዲራቡ ኢትዮጵያ እንዲሞቱ አድርጓል ለምሳሌ እንስሳ መግደል ምንድን ነው የእርሻ በሬ መግደል ወተተላም መግደል ዶሮ ማቃጠል ዶሮ ይዞ ኮ የአማራ ዶሮ አቃጠልኩ ብሎ ይደንሳል ንትን ላይ በለቁ ማለት ዶሮ አቃጥሎ ምንድን ነው እንደዚህ ያለ ኢትዮጵያን እንዲራቡ ኢትዮጵያውያን እንዲሰደዱ ኢትዮጵያን ወደ ኋላ እንዲቀሩ እንዲበተኑ ነው እየሰራ ያለ ይሄ የለየለት የወንበዴ የሌባ የወሮበላ አሸባሪ ቡድን ነው ለዚህ ሌላ መፍትሄ የለውም ቋንቋ የለውም እነዚህ ሰዎች ያበዱ ናቸው ከአስተሳሰብ ወጣ ያሉ ናቸው አእምሯቸው እየተበላሸ ነው ይህን አእምሮ ማሰር ያስፈልጋል ይዞ መቅበር ያስፈልጋል አስተሳሰባቸው ለዚህ የኢትዮጵያ ዘርፈ ብዙ ርበርበ አድርጎ እነዚህን እብዶች ከተቻለ ይዞ ካልተቻለ ይሁን ነገር አድርጎ አስተሳሰባቸው መቀበር አለበት ይሄ አእምሮ መቀበር አለበት ይሄ ነው መፍትሄው ጥሩ እንግዲህ ያው ጊዜ ቢኖርን ከዚህ በላይ ቆይታ ብናደረግ በጣም ደስ ስለ ነበር ዶክተር በማለዳ እዚህ መተ ከእኛ ጋር ቆይታ ስላደረግ እጅግ በጣም እናመሰግናል በኮቶ ቤ ትምህርት ዩኒቨርሲቲ የህግና የታሪክ መምህር ዶክተር አልማ ክፍሌ ጊዜ ሊስጠለን ስስጠ ቀንበት